ጤና ይስጥልኝ የአዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ናችሁ ዛሬ አነጋጋሪ ከሆኑ ዜናዎች አንዱ የ አክቲቪስት ስዩም ተሾመ በፔጁ ላይ በፌስቡክ ቬሪፋይድ ቦል በፌስቡክ ገጹ ላይ ከለገዳዲ ግድብ ወደ አዲስ አበባ ውሃ የሚተላለፈው የውሃ መስመር ድንገተኛ የመሰበር አደጋ ገጠሙ ይላል እንግዲህ ከለገዳዲ ግድብ እንደምታውቁት ለአዲስ አበባ ፍሬሽ ወተር ከሚያቀርቡ አንድ ኦሮሚያስ ከሚገኝ ግድብ ነው ተቋረጠ ነው የተናገሩት እና በዚህም ምክንያት እስከ ማክሰኞ ድረስ የኃይል የውሃ መቆራረጥ እንደሚኖር እንዲሁም ኡራኤል ቦሌ ሚካኤል እና አየር መንገድ አካባቢ እስከ ማክሰኞ ውሃ የማይደርሳቸው አካባቢዎች እንደሆኑ ጽፏል እንደ ሶርስ አርጎ የተጠቀሙት ኢቢሲ ነው ማለት አካባቢ ደግሞ ውሃ በከፊል የሚቋረጥባቸው አካባቢዎች መሆናቸውን የባለስልጣኑ እንደገለጹ በፌስቡክ ፔጃቸው ገልጸዋል ባለስልጣኑም ጥገናውን ጨርሶ ወደ መደበኛ አገልግሎት ለመመለስ ርብርብ ያደረገ መሆኑን እስከዚያ ድረስ ተጠቃሚው አስፈላጊ ጥንቃቄ እንዲያደርግ አሳስበዋል ያው እንግዲህ እንደምታውቁት የውሃ መጥፋት ለሀገራችን ብርቅ አይደለም ነገር ግን እንግዲህ ለገዳዲ ግድብ እኔ በማስተዋወሰው እንግዲህ እንግዲህ ካረሰው በስተቀር በቅርብ ምንም አይነት አደጋ ደርሶበት ወይ ደግሞ እንዲተሰብሮ የሰማሁት ነገር የለም ስለለገዳዲ አይ ሆፕ ይሄ ነገር ፖለቲካል የሆነ ነገር አይኖርም ብዬ ተስፋ አድርጋለሁ አውቆ የተደረገ እንደማይሆን ተስፋ አድርጋለሁ አሁንት እንደዛ አይነት ነገሮች ደግሞ አቆ የሚደረጉ ከሆነ ያው እንደምታውቁት ወደ ለየለት በሽሽ ገብተናል ማለት ነው አቶ ሲዩም ቀጥሎም የከተማው የውሃና ፍሳሽ ባለስልጣን ሰራተኞች በውሃ መስመሩ ላይ የተፈጠረውን የመሰበር አደጋ ጠግኖ ወደ ስራ ለማስገባት ርብርብ ያደረጉ መሆኑን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደገለጹ አስተውቀዋል ስለዚህ አይ ሆፕ ይሄ ነገር በጀስት ባጋጣሚ የሆነ ነገር ነው ብዬ በዚህ ሰዓት ወይ ደግሞ ብለን ብናስብ መልካም ነው ለምን አንዳንድ ሰዎች ይሄንንም ወደ ፖለቲካ ለወስዱት የሞከሩ ስለሆነ እባካችሁ በዚህ ጉዳይ ላይ ይሄ ነገር የሚያጠራጥርም ቢሆንም 100% መረጃ ሳንይዝ ባንናገር በጣም ጥሩ ነው ብዬ አስባለሁ ለምን ያንዳንዷ ዛሬ የምትፈጠረው ነገር ወደም አይሆን ወጥንቅት ውስጥ እየከተተን ስለሆነ እባካችሁ በተቻለ መጠን ፖዚቲቭ ሆነን እንየው ነገር ይሁን ሶዛት ይሄ ነገር ደግሞ እስከ ማክሰኞ ተጠግኖ ይቀርባል ብለን ተስፋ እናደርጋለን እንግዲህ የቅዳሜ ትልቁ ዜና ይሄ ነው ስላዳመጣችሁን ይቅርታ ስላዳመጣችሁን እናመሰግናለን ሰብስክራይብ ኮሜንት በማድረግ ሐሳባችሁን ግለጹ እናመሰግናለን መልካም ቅዳሜ